ሰላም ሰላም የኢትዮ ላይን ቤተሰቦች እንዴት ናችሁልኝ? ከዚህ በፊት ኦጂን ማይን እንድታደርጉ ቪዲዮ ሰርችላችሁ ነበር ቀደም ብዬ። አሁን አልቋል እንደምታዩት ኮምፕሊትድ ብሏል። ስለዚህ ዋሌት አድሬስ ሊንክ አድርጉ ይያሉ ነው። ትዊተራቸው ላይ ገብታችሁ ቼክ አደረጋችሁ እንደምታዩት ተለቋል። 500 ሺህ ነበር እንሰጣለን ያሉት ጨርሷል ማለት ነው። እንዲሁም ቀን አስቀምጣዋል ከሜ 9 እስከ ሜ 30 ድረስ ኮኔክት ማድረግ አለብን ማለት ነው። ስለዚህ ዋሌትን ከየት ነው የምታመጡት አድሬሱን እንዲሁም እንዴት አርጋችሁ ኮኔክት ማድረግ ትችላላችሁ የሚለውን በዛሬው ፕሮግራማችን የምናይ ይሆናል። አብራችሁን ቆዩ። ሳቶሺ አፕሊኬሽናችሁን ስትከፍቱት በዚህ መልኩ ነው የሚመጣላችሁ። አልቋል ስለዚህ ኮምፕሊት ወይም ክሌም የሚል ነገር አይመጣላችሁም። ስለዚህ ምን ታረጋላችሁ? እዚህ ጋር ሚ የምትለው ወይም የፕሮፋይላችሁ አይከን አንዴ ትነኳታላችሁ። እሷን ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ያለችውን የቀስት ምልክት አንዴ እንነካታለን። ሶስት ነኳት ወደዚህ ፔጅ ወስዳችኋል። ስለዚህ ማይን ያደረጋችሁት ኦጂ እዚህ ጋር ይመጣላችኋል ማለት ነው። እኔ አንዳንድ ነገሮች ቢዚ ስለነበርኩ ብዙ ማይን አላደረኩም። 0.3 ነው ያለኝ። እናንተ ያላችኋላችሁ እሱ እንዴት አድርጋችሁ ዊዝድሮ ማድረግ እንደምትችሉ ነው የማሳያችሁ፣ ወይም ደግሞ ዊዝድሮ አድሬሳችሁ እንዴት እንደምታገናኙ ነው የማሳያችሁ ማለት ነው። ስለዚህ ይሄን ስትነኩት እንደምታዩት መጀመሪያ ላይ እንደዛ ነበር የሚለው፣ አሁን ሊንክ ዊዝድሮ አድሬስ የሚል መጥቷል ማለት ነው። ስለዚህ እቺን ሊንክ ዊዝድሮ አድሬስ የምትለውን አንዴ ትነኳታላችሁ። እሷን ስትነኳት እንደምታዩት ሊንክ ከማድረጋችሁ በፊት ፈንድ ፓስወርድ አስገቡ ይላችኋል። መጀመሪያ አስገብታችሁ ከነበረ ችግር የለም ያንን ማስገባት ትችላላችሁ። ካላስገባችሁ ፈንድ ፓስወርድ ማስገባት አለብን ማለት ነው። ስለዚህ ክሎዝ የምትለውን እነካታለን። እሷን ስትነኳት እንደዚህ ይመጣላችኋል። እዚህ ጋር መጀመሪያ ሳቶሺ አፕሊኬሽኑን ስከፍቱት ያስገባችሁትን ፓስወርድ እናስገባለን። መጀመሪያ ላይ እዚህ ጋር አሴት ፓስወርድ የሚል አለ፣ አዲስ ፓስወርድ ማለት ነው። ካሁን በኋላ ዊዝድሮ ልታደርጉ ስትሉ ወይም አድሬስ ሊንክ ስታደርጉ የሚጠይቃችሁ ነው። ይሄን አሴት ፓስወርድ ታስገባላችሁ። ኮንፊርም የሚለው ላይ ደግሞ በድጋሚ እናስገባለን ማለት ነው። ያስገብቼ ልመለስ። ፓስወርዱን በዚህ መልኩ ካስገባችሁ በኋላ ኮንፊርም የምትለውን እቺን አንድ ጊዜ እንነካታለን። እሷን ስትነኳት እንደምታዩት አሴት ፓስወርድ ሴት ሰክሰስፉል ይላችኋል ማለት ነው። በተሳካ ሁኔታ አገናኝተናል። ስለዚህ ክሎዝ የሚለውን እነካለን ማለት ነው። ይህን ካደረጋችሁ በኋላ በድጋሚ ሊንክ ዊዝድሮ አድሬስ የምትለውን አንዴ ነው። እሱን ስትነኩት እንደምታዩት ዊዝድሮ አድሬስ እና አሴት ፓስወርድ ይላችኋል። አሴት ፓስወርድ ነው የሚለው አሁን ያስገባነውን ፓስወርድ ነው የምታስገቡት። ዊዝድሮ አድሬስ የሚለው ላይ ደግሞ አድሬሳችሁን ታመጣላችሁ ማለት ነው። ያንን አድሬስ ለማግኘት ኦኬክሳችሁን ትከፍታላችሁ፣ ወይም ደግሞ ቢጌት ዋሊትም ካላችሁ በዚህ ማድረግ ትችላላችሁ። ኦኬክስም ካላችሁ በኦኬክስ ማድረግ ትችላላችሁ። በኦኬክስ ላሳያችሁ። እሱን ትከፍቱታላችሁ። እሱን ከከፈታችሁት በኋላ ወደ ዋሌት ትሄዳላችሁ ማለት ነው። ኤክስቼንጅ እና ዋሌት የሚላለ ዋሌት ለትሄዱና እዚህ ጋር ማኔጅ ክሪፕቶ የምትለውን አንዴ እነካታለን። እሷን ስነኳት በዚህ መልኩ ይመጣላችኋል። እዚህ ሰርች ማድረጊያው ላይ ኮር ብላችሁ ሰርች ታደርጋላችሁ። ኮር ብለን ሰርች ስናደርግ እንደምታዩት ይሄ ይመጣላችኋል። የፕላስ ምልክቷን ትነኩና አድ ታደርጉታላችሁ ማለት ነው። ወይም ደግሞ የኢተሪየም አድሬሳችሁንም ማስገባት ትችላላችሁ። አድሬሳቸው ተመሳሳይ ነው። ትመለሳላችሁ። ስትመለሱ እንደምታዩት ኮር የሚለው እዚህ ጋር ይመጣላችኋል ማለት ነው። ኢተሪየም ወይም ኢቲኤች የሚለውን ነክታችሁ አድሬሱን ብታዩት እንደምታዩት መጨረሻው እንደዚህ ነው። የዚህኛውን ብንከፍተው ተመሳሳይ ነው ማለት ነው። ያው እንደምታዩት የዚህም ተመሳሳይ ነው። ስለዚህ ይህንን አድሬስ ኮፒ እናደርጋለን። አድሬሳችሁን ኮፒ አድርጋችሁ ከያዛችሁ በኋላ ሳቶሺ እንመለስና እዚህ ጋር ዊዝድሮ አድሬስ የሚለው ላይ አድሬሱን ያመጣነውን ፔስት እናደርግለታለን። እዚህ ጋር ደግሞ ቅድም ያስገባችሁትን ፓስወርድ ወይም ደግሞ አሴት ፓስወርዳችሁን ታስገባላችሁ። ይህንን ካስገባችሁ በኋላ ኦጂ ሊንክ ዊዝድሮ አድሬስ የምትለውን ይችን አንዴ እነካታለን። እሷን ስትነኳት እንደምታዩት ሊንክ ዊዝድሮ አድሬስ ብሎ እንደዚህ ያመጣላችኋል። ኮንፊርም የሚለውን ይህንን አንዴ እነካዋለን። እሱን ስንነኩት እንደምታዩት ወደ ኢሜይላችሁ ኮድ ይላክላችኋል። ያንን የተላከልን ኮድ አምጥተን እዚህ ጋር እናስገባለን ማለት ነው። ኢሜይላችሁ ስትገቡ እንደምታዩት ኮድ ተልኩላችኋል። ይህንን ኮድ ኮፒ ታደርጉና ወደ ሳቶሺ ፕላትፎርሙ ወይም አፕሊኬሽኑ ተመልሳችሁ እዚህ ጋር ኮዷን ፔስት እናደርጋታለን ማለት ነው። ከዛ ኮንፊርም የሚላል እዚህ ጋር እንደምታዩት እሱን አንዴ እንነካዋለን። እንደምታዩት መጀመሪያ ሳቶሺ አፕሊኬሽን ስትከፍቱ ፊታችሁን ቬሪፊኬሽን ጠይቋችሁ ነበር። ያንን ቬሪፋይ ታደርጋላችሁ ማለት ነው። ስታርት ቬሪፊኬሽን የምትለውን ነክታችሁ ፊታችሁን ቬሪፋይ ታደርጋላችሁ ማለት ነው። ኬዋይሲ ቬሪፋይ ካደረጋችሁ በኋላ ይችን ሊንክ ኦጂ ሊንክ አድሬስ የምትለውን በድጋሚ አንዴ እነካታለን። እሷን ስነኳ በድጋሚ እንደዚህ ይላችኋል። ኮንፊርም እንለዋለን ማለት ነው። ኮንፊርም ስትሉት እንደምታዩት ኦጂ ዊዝድሮ አድሬስ ሰክሰስፉል ይላችኋል። በተሳካ ሁኔታ አገናኝተናል ማለት ነው። ስለዚህ ክሎዝ የምትለውን ትነኩና ትመለሳላችሁ። ገቡ እንደዚህ ሊንክ አድሬስ ሊላችሁ ይችላል። ይሄ ችግር የለም። አንድ ጊዜ ሰክሰስፉል ካላችሁ በተሳካ ሁኔታ አገናኝታችኋል ማለት ነው። ስለዚህ በዚህ መልኩ ነው በቀላሉ ዋሌታችሁን ዊዝድሮ የምታደርጉበትን ወይም የሚሰጡባችሁን ዋሌት በዚህ መልኩ ኮኔክት ማድረግ እንችላለን ማለት ነው። እስከ ሜ 9 ላይ ነው የተጀመረው፣ እስከ ሜ 30 ነው። ስለዚህ ጊዜው ሳያልፍባችሁ ኮኔክት አድርጉ ማለት ነው። በዚህ መልኩ የዛሬው ፕሮግራማችን ይሄንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።